እውነተኛ እውነት ልጄ እንደ ባህር የሰፋ ሁሉን ቻይ ልብ ይስጥህ። በመጸበያው ስፍራ አንድ አባት ሊጠይቃቸው ለመጣው ልጃቸው ሲመክሩት የሰማሁት ድንቅ ምክር ነው። እንጠቀምበት። ይኸውልህ ልጄ አሉ ትካዜ በተሞላበት ረጅም ትንፋሽ፣ በአንድ ምድር ላይ ፈጣሪ ለራሱ ክብር በፈጠረው ዓለም ላይ ለሰዎች ጥቅም እንዲሆን ሰዎችም የፈጣሪን የፍጥረቱን ረቂቅነት በማየት እንዲያመሰግኑና በሥራውም እንዲማረኩ ባህርን ፈጠረ። በዚህም ባህር በርካታ ነገሮች ይከሰቱ ነበር። ሰዎችም በባህሩ ዳር ያጋጠማቸውን ይከትቡ ይጽፉ ነበር። እናም እንዲሆነ አንድ ሕፃን ልጅ ከባህሩ አሸዋ ዳር ላይ እየተጫወተ ሳለ ጫማው ባህር ውስጥ ይገባበትና ባዶ እግሩን ይቀራል። ያም ልጅ ጫማው በባህሩ በመወሰዱ እጅጉን ይበሳጭና የባህሩ ዳርቻ አሸዋ ላይ ይህ ባህር ሌባ ነው፣ ጫሜን ወስዶ ባዶ እግሬን አስቀርቶኛልና ብሎ ጻፈ። ከልጁም ጥቂት ርቀት ላይ ሌሊቱን መረቡን የጣለ አንድ ዓሣ አጥማጅ አለ። ሲነጋም መረቡን ሲሰበስብ ከባህሩ ላይ ቁጥሩ የበዛ ዓሣ ጠመደ። በዚህም ሁኔታ እጅጉን ደስ ያለው ያም ዓሣ አጥማጅ ካገኘው ሲሳይ የተነሳ ልቡ በደስታ ተሞልቶ ፊቱ እየፈካ ከባህሩ ዳርቻ አሸዋ ላይ በእውነት ይህ ባህር ደግና ለጋስ ነው ብሎ ጻፈ። በዛው ቅጽበት በባህሩ ውስጥ አንድ ወጣት ሊዋኝ ገብቶ መንሳፈፍ ባለመቻሉ ሰጥሞ ሞተ። የወጣቱን ቤተሰብ ቁጣን በተሞላና በብስጭት የእርግማን ስሜትን ተሞሉ። እናትም ከባህሩ ዳርቻ ባለው አሸዋ ላይ ይህ ባህር ነፍሰ ገዳይ ነው፣ ልጄን በልቶብኛልና ብላ ጻፈች። በሌላኛው የባህሩ ጥግ ደግሞ አንድ ሽማግሌ እግሩን ሊያፍታታ ቀስ እያለ ሲጓዝ ከባህሩ ዳርቻ ማዕበል ያመጣውን ልዑል ሕፃን አገኘ። እርሱም ደስ አለው። ያም ሽማግሌ ከባህሩ ዳርቻ ባለው አሸዋ ላይ ይህ ባህር ቸርነቱ ድንቅ ነው ብሎ ጻፈ። በባህሩም ዳርቻ ኑሮን የመሠረተ አንድ ሰውም ነበር። ይህም ሰው ዘወትር በባህሩ ተፈጥሮ እየተገረመ ጠዋት ፀሐይ ስትወጣና ማታ ፀሐይዋ ስትጠልቅ ነፋሻማው አየርም ከባህሩ ጋር የሚያደርገውን ሰላማዊ ትንግርት እየተመለከተ ይደነቅ ነበር። ይህም ሰው በዚህ ባህር ተፈጥሮ ሁኔታ ነፍሱ ስለረካች ዕድሜውም ስለጨመረ በደስታው ብዛት በባህሩ ዳር ባለው አሸዋ ላይ ይህ ባህር የደስታ ምንጭ ነው ብሎ ጻፈ። በዛው ባህር አጠገብ ሲዝናና የነበረ ወጣት ድንገት እንደሱ ልትዝናና ከመጣች ወጣት ጋር ተዋውቆ ለትዳር በመብቃቱና ደስተኛ ቤተሰብ በመመስረቱ ኑሮ አማረለት። ይህም ሰው ከመላው ቤተሰቡ ጋር በመሆን ወደ ባህሩ በመሄድ ባህሩ በሰጠው አዲስ ሕይወት የተነሳ በባህሩ ዳር ባለው አሸዋ ላይ ይህ ባህር የፍቅር አምላክ ነው ብሎ ጻፈ። አንድም ጎልማሳ ፍቅረኛዋን በባህሩ ዳርቻ ይዞ ሲዝናና ድንገት ባልጠበቀው ሁኔታ ፍቅረኛው ከአጠገቡ ተሰውራ ሲፈልጋት እንደ እነሱ ሊዝናና ከመጣ ከአንድ መልከ መልካም ልጅ ጋር ስትማግጥ አገኛት። ልጁም ዓይኖቹ እንባ ተሞልተው በመከዳቱ ባይተዋርነት እየተሰማው ፍቅረኛውን ባህሩ ዳር ይዟት በመምጣቱ እየተጸጸተ በባህሩ ዳር ባለው አሸዋ ላይ ይህ ባህር ምቀኛ ነው ብሎ ጻፈ። ድንገትም ኃይለኛ ንፋስ ነፈሰ። ከባድም ማዕበል ተነሳ። ከመሃል የጀመረው ማዕበል መጣና የተጻፈውን ሁሉ አጠፋው። ይኸውልህ ልጄ ይሄ ባህር ላዘኑበትና የክፋት እርግማን በረገሙት ላይ ምንም ቂም አልያዘም፣ እንዲሁም ደግሞ ባሞገሱት ላይም አልተኮፈሰም። የሁሉንም ጽሑፍ ሰረዘው፣ አሸዋውንም አዲስ ንጣፍ አስመሰለው። የበደሉን ሰዎች በደል አትቁጠር፣ በሚያሞግሱም ሰዎች ሙገሳም አትታበይ። ፍቅርህ ሕያውና ሚዛኑን የጠበቀ በደልንም አብዝቶ የሚሽር መለኮታዊ ይሁን። ሁሌም ቢሆን የበደሉህን ወዳጆች ወዳጅነት ለማቆየት ሁሌም ስህተታቸውን አጥፋላቸው። ልጄ እንደ ባህር ሁን። ሁሉን በደልና ጥፋት እየሰረስክ ዳግመኛም ለበደሉ ሁሉ ዕድል እየሰጠ ወዳጅነትን በጸና ፍቅር እንዲበረታ አድርግ።
ለበደሉ ሰዎች ዳግመኛ ዕድል መስጠት ፈጣሪ መሆን ነውና። ልጄ ሁሉን እንደሚችል ባህር ሁሉንም በይቅርታ የምታልፍ መልካም ሰው ሁን። እንደ ባህር የሰፋ ሁሉን ቻይ ልብ ልዑል እግዚአብሔር ለሁላችን ይስጠን። መልካም ቀን። ቸር ቆዩልኝ።